ይስጥልኝ ተመልካቾቼ እንዴት ናችሁ ደህና ናችሁ ሆይ እኔ ድንግል ማርያም ልጅ ከአጥናፍ እስከ አጥናፍ የተመሰገነ ይሁን በጣም ደህና ነኝ ለሀገራችን ለኢትዮጵያ ሰላም ፍቅር አንድነት መዋደድ መተዛዘን መከባበር ማስተዋልን አምላክ ያድልልን ተመልካቾቼ ዛሬ ይዤላችሁ የመጣሁት የጾም ዱለት ነው የጾም ዱለትን ለመስራት የሚያስፈልጉኝ ግብአቶች እዚህ ጋር ሽንኩርት አለ ቃሪያ ቃሪያ ሶስት አይነት ቃሪያ ነው ያለኝ እዚህ ጋር ደግሞ ቲማቲም አለኝ ትንሽ ጨው በጣም ትንሽ ብላክ ፔፐር ሚጥሚጣና ኮራሪማ ናቸው የሚያስፈልጉኝ እና ደግሞ ግራውንድ ቢፍ የሚል ቢፍለስ ነው አትክልት ነው ካትክልት ነው የሚሰራው ይሄን ተጠቅሜ ነው 100% ቪጋን ነው ምንም አይነት ነገር የለውም ካትክልቶች ነው የሚሰራው እነዚህን ተጠቅሜ አሁን ቆንጆ ዱለት ሰራለሁኝ እንግዲህ ተከተሉኝ አብራችሁኝ አሁን ለማቁላላው ለዱለቱ ማቁላላው ሽንኩርቱንና ቲማቲሙን ከጨው ጋር ማለት ነውና በዘይት ነው ማቁላላው ዘይት ትንሽ ነው የሚፈልገው በጣም ትንሽ ነው የሚፈልገው ዘይት ያው ትንሽ ቃሪያ ይገባል ሶኬ ምን ባይሆን እና ጨው እና አሚን ብላክ ፔፐሩንም አብሬ ነው እንትን ማቁላላው አንድ ላይ አረግና ዘይት ጠባርጌ አቁላለዋለሁ ማለት ነው። አሁን ዘይት ትንሽ ነው ጠብ ነው የምታደርጉት ትንሽ ዘይት በቃ እንትኑ ቬጂቴብሉ አለው ስለዚህ እንዳይበዛበት እናንተን እንዳይላችሁ እንዳያቅለሸልሻችሁ ትንሽ ዘይት ነው የሚጨምረው አሁን እቺን እንግዲህ ትችን አርጌ አብስላታለሁ ማለት ነው። ይሄው እንደምታዩት ይችን ብላበስላለች ዘይት ብዙ የለውም አይታችሁታ ምንም ብዙ የለውም ተጠቅሳለች እንደዚህ አሁን ቢፍለሱን ነው የምጨምረው አሁን እሱን ትንሽ ገልበጥ ገልበጥ አድርጌ እሳቱን አጠፋዋለሁ ማለት ነው። በጣም ነው የሚጣፍጠው በጣም ልክ በቃ ዱለት ዱለት ነው የሚለው ቆንጆ ነው በጣም በጣም ቆንጆ ነው አሁን እንደዚህ ያከማከቱት በኋላ ይወጣል አጠፋዋለሁ አጠፋውና ቃሪያውን ጨምራለሁ ማለት ነው ይሄው አጥፍቼዋለሁ አሁን ቃሪያውንም ሚጥሚጣውንም ኮረሪማውንም አንድ ላይ ነው የምጨምረው ሁሉንም ነገር ችስ የሚለው ያው እሳቱ ጠፍቷል ግን ያው እንትን አለ ወዲያው አይጠፋም አይደለ ለዛ ነው እንደተደባለቀ ኢዚ ይሄ ራሱ ለወንደላጤም ለሴተላጤም ቆንጆ ምግብ ነው ቆንጆ በጣም ኢዚ ቀላል ከስራ ደክሞት ስትመጡ እቺ ሰራ አርጋችሁ አንዱ ለስንት ቀን ይሆናችኋል ለብዙ ቀን ይሆናችኋል ፍሪጃችሁ ከታችሁ ትንሽ ትንሽ ያረጋችሁ ትበላላችሁ ማለት ነው እንግዲህ አሁን ይሄ ለመበላት ሬዲ ነው ላችኋለሁ ይሄው ተመልካቾቼ እንግዲህ ዱለቱ ይሄንን ይመስላል በጣም ቆንጆ ነው እስቲ ቀምሼ ላሳያችሁ በጣም ቆንጆ ነው በጣም በጣም ቆንጆ ነው ባይ ዘ ዌይ እንጀራዬ ሁለት አይነት እንጀራ ነው የጋገርኩት ይኸውላችሁ እንደምታዩ ነጭና ጥቁር ነው በአንድ ምጣድ ላይ ሁለት አይነት እንጀራ ማለት ነው በዚህ በኩል ይኸውላችሁ እንዲህ ነው ይኸው በዚህ ያስታውቃል በዚህ በኩል ይሄን ደግሞ እንዴት እንደጋገርኩት በሚቀጥለው ቪዲዮ ላይ ይዤ እመጣለሁ ማለት ነው። ለዛሬ ግን አሁን ዱለቱን እንቅመሰው እስቲ። ዱለቱ በጣም ቆንጆ ነው ሽታው በጣም ቆንጆ ነው። ሁሌም ስለምሰራው አውቀዋለሁ። በጣም ቆንጆ ነው በጣም ቆንጆ በጣም የሚጣፍጥ ዱለት ነው። ይሄኛው ያው ባለፈው ሰርቻለሁኝ
እንቡጥጫ ነው። እንቡጥጫ እንዴት እንደሰራሁኝ ፖስት አድርጌያለሁ። ያላያችሁ ካላችሁ ገብታችሁ ማየት ትችላላችሁ ለ ቻናል ላይ። ይሄ ደግሞ አተርክ ኮት ነው። ያለው ሀይ ሰራሁት ያተርክ ኮት ነው። ሁልጊዜም የምሰራው ያተርክ ኮት ነው። ወዳል ያተርክ ኮት ስለምወድ ሁሌም ሰራዋለሁኝ። እሱንም ፖስት አድርጌያለሁ እንዴት እንደሰራሁኝ ገብታችሁ ይዩት። እንግዲህ በተረፈ ላይክ ሼር ኤንድ ሰብስክራይብ እና ኮሜንት ያደረጋችሁ ሁሉ የምትታበረታቱኝ እግዚአብሔር ይስጥልኝ በጣም አመሰግናለሁ። እንግዲህ ቪዲዮዬን ላይክ ሼር ኤንድ ሰብስክራይብ ማረጋግጥርሱ። ሰብስክራይብ ስታደርጉ ሁልጊዜ ደውሏን መጫናትርሱ። ደውሏን ስትጫኑ 3 ደውል ይመጣል እና የላይኛውን ደውል ተጫኗት። በሚቀጥለው ሌላ ቪዲዮ ይዤ እስከምመጣ ድረስ ሰላም እግዚአብሔር ከኔም ከናንተም ጋር ይሁን። ሰላም ሁኑ።